የሌዋታን ጭፍሮች ጌታው ነጭ ተኩላ የሾመው ቀማኛ የትግሪ ነጻውጪ ያረብ ግዞተኛ ኡነት ምረክሶበት ታሪክ ቢዘነጋ የተካነው ሳለ ጫው ለመቀደስ ለስብከት ተንጋጋ በቅናማይ መሃል ቂም በቀል ጥላቻን ያዘራ ኖሮ በዘር ቋንቋ ከፍሎ በዜጎይ ተዋረደ ልዩነት አንብሮ እፍረት ያላወቀው ምንሉኝ የሌለው የሌባይ ነደረቅ ሀገር ላደማበት ፍትህ ላጠፋበት ቦክ ሳይጠየቅ እኔ ከሞት ኮዲያ ሰርዶ እንዳይበቅል ያምሳያው አህያ ሲተረት እንደሚል ፌደራሊስት ብሎ ዳግም ሊያደናግር ውዳሴ ተገብቶት ቅኔ ሊያዘርፍ ስንኝ ሊያስቋጥር ሀገር ሲግት ከርሞ አስነዋሪ ግብሩን ከጀግንነት ቆጥሮ ይታመሳላሉ ጓዳ እያጣበበ የጠላ እንክሮ ወልቃይት ጠገዴ ሁመራና ጠለምት ልኩን እንድታቁት ለሀገር ፍቅርና ስለ ክብሩ መሞት ያባት ወግ ሆኖበት አማራ ነኝ ብሎ እምነት በጠበቀ ማተብ ባጠበቀ በግብርም ቢገለጥ ያመጻደቀ ሲታይ በደመቀ ያንድነቱን ገመድ የባንዳን ቀበኛ የጥንቅቀን ዋሱን የስሜን አርበኛ ፎከሩበት አሉ የተንጠራሩ ከንቱና ምንደኛ ይረግጡ መስሏቸው ጎንደር እንዳግመኛ ወገኛ አረብ ያሸከመው የዶላሩ ረብጣ እየነሰነሰ ትናንት እንዳልመጣ ቆረጣ ጠበጣ ትት በማለት ቀረርቶ እያሰማ ውፈር ተበግስ ሲል ጦር እየሰበቀ ነጋሪት ጉሰማ ለማያውቀው እንጂ እንዲህ ያለን ሀኬት በሌለ ጀግንነት መይጠፋን ጠላቶች ድልነሳ እያሉ እንዳከናነቡት እነ ሰማይ ቅርቡ እነ ፍቅር ጠንቁ ሸዋን ሲያማትሩ መልካም የዘራበት አብቦ ሀገሩ አማራን ስላዩት ከነኩራት ክብሩ የክደት ሳብነት ግብራቸው ለብቻ ላይ ወጣቸዋቻ በምድጃ ዙሪያ የዘሩት ጥላቻ ስለምዬን ጎቻ በእፉኝት ልጆች በቅናት ተቦክቶ ባፋቸው ተማርዞ የጉራና ጉንደት የዶጋሊን ገድር ሊቀብር ገንዞ የትግራይ እናቶች ወሽመጥ እስኪበጥስ ደደቢት ተስማምቶ ሰፍቶን እንዲዳረስ ትውልዱ ሲማገድ በዶላር ሲታሰስ ኢትዮጵያ ነዳለች ከባህር በመለስ ይህስ የጉድ አገር ሆነ እንጂ ዓለም አፈር ትናንት በአርባ ጉጉ በደኖና ወተር ያስፈጸማችሁት ግብራችሁ ይህን ነገር ጠላቴ ብላችሁ አማራን በይፋ ከግብራበሩ ጋር ስገቡ ጭፍጨፋ የኦሮሞን ወጣት እንዳውሬ ታድኑ ጦር ስታሰብቁ ወገን በወገኑ ባርሲና ሐረርጌ ወለጋና ጅማ በንጹሃን እልቂት ሀገር እንደደማ ለአረብ ባለጸጋ መሬት ሊደለደል አኝዋቅ ተነቅሎ በጅምላ ሲገደል ወላጅ ከነ ልጅዋ ደፍራችሁ ተሰብራ ሶማሌ ስላየው የእናቶች መከራ ደም የምትቀልቡት የኦጋዴን አሞራ ጉዳችሁን ይግለጽ ማኙ ይጠራ እናንተ ወርቆቹ ሰው ለመሆን ታካች ወሮ በላዎቹ በጨርቅ መስላችሁ ህዝብ የምትንቁ በበረሃው መርከብ እንዲለይ ሰንደቁ ስለው ላይታም የአክሱም አሻራ መቶን የሚሻገር እይታው የጠራ ደርሶ ይንገር እንጂ እውቀት የታደለ ያንገልቱስ አታንሱ ምኑ ነው እንዳለ ያገር ፍቅርና የባንዲራን ክብር ወግ ስለማታውቁ ሳትመጻደቁ የኦፊር ተምሳሌት የኢትዮጵያን ቀይንቁ አፋርን ጠይቁ ባይሆን ለታሪክ እንዲሆን የእናንተን ዘመን ገፈት የቀመስነው የኖርንበት እውነት ሲዘገብ እንዲ ነው ተኩላ አረመኔዎች የብርሃን መልአክ ቀና የመሰሉ ወንድሞች ሊባሉ የበግ ለምድ ለብሰው ደም ሊመጡ ሳለ በፍቅር ሲምሉ ሀገር ሲያታልሉ እነ ነውር ጌጡ ከርመው ሲገለጡ ጥሪት ሊያሟጥጡ ዳር ድንበር ሊሸጡ እንደ ሀገር መሰረት አክሱም ከቆመበት የቃል ኪዳን ታቦት አማደ እምነት ጽዮን ካለችበት የሌዋታን ጭፍሮች ጋኔን የታከሉ በነጭ ዛር ልክፍት ካድባር የተጣሉ የነጻነት አርማን ሰንደቅ ሊያቃልሉ ከትግራይ ተራሮች ማሕፀን በቀሉ የሌዋታን ጭፍሮች ጋኔን የታከሉ